ሰላም ጤና ይስጥልኝ እንዴት ናችሁ እንደምን ሰነበታችሁ ዛሬ ደግሞ እንደዚህ እንደምታዩት ለየት ያለ ቆንጆ ገንፎ እንሰራለን ከኛ ገንፎ እንዴት ነው የምንሰራው የሚለውን ደግሞ አብረን ያለን እንደዚህ እንደምታዩት ቆንጆ ቅቤ እናሻለን ያው ቅቤው የሚታሸው እንግዲህ በእጅ ነው ስለዚህ እንቅቤ እንዴት ነው የምናሻው እንዴት ነው የምናደርገው የሚለውን ደግሞ አብረን እየሰራን እናያለን ስለዚህ አብራችሁ እንድትቆዩ ጋብዛለሁ አዲስ ሆናችሁ ካላችሁ ቻናሌን ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ አብራችሁኝ የነበራችሁትን ደግሞ ከልብ አመሰግናለሁ አሁንም አብሮነታችሁ ይቀጥል ላለኝ ስለዚህ እንደዚህ እንደምታዩት በጣም ቆንጆ ገንፎ እንደዚህ ያሳምረን እንሰራለን አሁን ወደ አሰራሩን ገባለን አብራችሁኝ ቆዩ ገንፎችን ለመስራት እዚጋ የገንፎ እህል አለኝ ቅቤ እንዲሁም ደግሞ ጨው ያስፈልገኛል ቀድሚያ ገንፎውን ለማዘጋጀት ማለት ነው ስለዚህ እዚጋ እንደዚህ ውሃ ጥጃለሁ የጣድኩት ውሃ ፈልቶልኛል ስለዚህ ጨው ጨምራለሁ ያው ጨው እንደናንተ እንደራሳችሁ እንደመጠናችሁ የምትጨምሩት እህሉም ውሃውም እንደናንተ መጠን ነው ማለት ነው ስለዚህ ጨው ከጨመርኩ በኋላ የፈላው ውሃ ቀንሻለሁ በኋላ የጨመርኩ ማበስለው ማለት ነው ማበስልበት ማለት ነው የቀነስኩት ውሃ ስለዚህ አሁን የገንፎ እህላችንን እንደዚህ ጨምርና ያው ማሸት ወይም ደግሞ ማገንፋት ጀምራለሁ ማለት ነው እንደዚህ ከደን አርጌው ትንሽ ገንፈል ብሎ ውሃው ወደ ላይ መውጣት ጀምር የዛኔ ነው ማገንፋት የምጀምረው ስለዚህ እንደዚህ አድርገን ቆንጆ አርገን ያው ገንፎ መታሸቱ ነው የሚያጣፍጠው ይባላል ስለዚህ እንደዚህ ቆንጆ አርጌ ላግ አድርጌ አገነፋዋለሁ ማለት ነው ስለዚህ እናንተ አብራችሁኝ እንድትቆዩ ጋብዛለሁኝ ያው እንግዲህ ይሄ የገንፎ አሰራር ገንፎ በርግጥ የተማካቢ አንድ አይነት ሊሆን ይችላል ግን በዚህ የቅቤ ገንፎ የሚበላበት አካባቢ እንግዲህ እኔ የማቀው አካባቢ እንደዚህ አድርገው ገንፎ ለሰርግ ለተለያየ ነገር እንግዲህ ገንፎ በባህላዊ መንገድ እንደዚህ አዘጋጅተው ይመገባሉና በጣም ቆንጆ ነው በጣም ነው የሚጣፍጠውና በጣም ለየት ያለ ጣዕም አለው ቅቤው ታሽቶ ገንፎ ላይ ሲደረግ ማለት ነው ቅቤው የሚታሸው ያው በእጅ ነው በእጅ ነው የሚታሸው ቅቤውን ለማኩረፍ እንግዲህ በጣም ረጅም ሰዓት ነው የሚፈልገው ያው ጊዜ የሚወስድ ነገር ቢሆንም ግን በጣም ስለሚጣፍጥና በጣም ቆንጆ ስለሆነ ለእናንተ ለምናላካፍላችሁም ብዬ ነው ስለዚህ ሙያው ወይም ደግሞ ዘዴው የኔ አይደለም እንግዲህ ከአንድ አካባቢ ያየሁት የአንድ አካባቢ ባህላዊ የገንፎ አሰራር ወይም ደግሞ እነሱ የሚጠቀሙበት ነው ማለት ነው ስለዚህ እሱ ነው ላሳያችሁ የመጣሁት መጀመሪያው እንደዚህ እንደምታዩት ገንፎውን በደንብ አድርጌ በደንብ ከላኩት በኋላ በደንብ አሽቸዋለሁ ስለዚህ ውሃ ጨምሬ ደግሞ በደንብ ትክትክ ብሎ የበሰለ ገንፎ እንዲሆንልን እህሉ በደንብ እንዲበስል እንደዚህ ከድኘው በደንብ በስሏል ማለት ነው አሁን እየበሰለልን ነው ከቅድሙ አሁን እንደምታዩት በጣም ጠንካራ የነበረው በታሸ ቁጥር እና በላግ ነው እና በበሰለ ቁጥር እንደዚህ እንደምታዩት የነበረውን ውፍረትም ትንሽ ላላ ያለ ቆንጆ ይዘት ይኖረዋል ማለት ነው እኛ እንደምንፈልገው ቆንጆ ገንፎ ሆኖ ይበስላል ማለት ነው እንደዚህ በደንብ ልገን ስናበስለው ገንፏችንን ስለዚህ ያው እኔ ድስቱ ነንስቲክ ስላልሆነ እንዳይዝብኝ በሚል የተወሰነ ቅቤ አርጌበታለሁ እናንተም ድስታችሁ የሚይዝ ከሆነ በደንብ እንዳይዝባችሁ ቅቤ ወይ ደግሞ ዘይት ማድረግ ትችላላችሁ እሱ እንደናንተ ምርጫ ነው ስለዚህ አሁን እንደምታዩት ገንፏችን እየደረሰ ነው ቆንጆ ሆኖ ገንፎ ደርሶልናል ማለት ነው ስለዚህ አሁን የማደርገው ነገር ገንፎውን እሳቱን ቀንሼ እዘውተውና አሁን ቅቤያችንን ለማሸት እንዘጋጃለን ማለት ነው ስለዚህ እዚህ ጋር እንደምታዩት ቅቤ አለኝ ያው ከፍሪጅ ወጥቶ የቆየ ቅቤ ነው እዚህ ጋር ደግሞ በርበሬ አለኝ ከዛ ቅቤውና በርበሬውን አንድ ላይ አደርጋለሁኝ እንዲሁም ደግሞ ጨውን ጨምርበታለን ያው ሳይበዛ በጣም ትንሽ ነው የምንጨምረው ጨውን
ስለዚህ ቅቤውን ለመምታት እንደዚህ እጃችንን በደንብ ታጥበን በታጠብን እጃችን እንደዚህ በደንብ ነው የሚመታው ስለዚህ እንደዚህ አድርገን በደንብ ነው የምንመታው ማለት ነው እስከሚኮርፍ ድረስ እየኮረፈ አረፋ ወይም ደግሞ እንዴት ነው የኬክ ክሬም ስንሰራ ልክ እንደሚሆነው እንደዛ በመታነው ቁጥር እየተቀየረ እየተቀየረ ይወፈረ ይሆን የሚያምር እንትን ይዘት እየኖረው ነው የሚሄደውና ለዚህም የቆራረጥኩኝ ቪዲዮውን የተደረጃ እንደደረሰ ላሳያችሁ ሞክራለሁ አሁን እንደምታዩት ከቀድሞ የተሻለ እንደዚህ ወፈር ብሎ ተመልሻለሁ ማለት ነው በደንብ መትቼው እንደዚህ አይነት የይዘት ላይ ደርሶልኛል ረጅም ሰዓት ይፈጃል ከ20 ደቂቃ እስከ 30 ደቂቃ የሚሆን ነው የሚፈጀብኝ ስለዚህ ያው እንደዛ ነው የሚፈጅብን ማለት ነው በእጅ ነው የሚታሻው እዚህ ጋር እጄን ታጥቤ ለእናንተ ለማሳየት ያው ካሜራውን ኦን ለማድረግ እጄ መታጠብ ነበረብኝና ለዛ ነው እንደዚህ በማንኪያ ያሳየዋችሁ በማንኪያ መምታት ይቻላል በጣም ሰዓቱን ካላረዘመባችሁ በስተቀር ይቻላል እንደሱ መምታትም ስለዚህ አሁን እንደዚህ አርጌ መትቼው እኔ ጨርሻለሁ ማለት ነው ከዛ ያገነፋነውን ገንፏችንን የምንፈልገው ቃላይ እናደርግና ያው እንግዲህ እኔ ያገነፋሁትን ገንፎ እንደዚህ ሳህን ላይ አድርጌ የምፈልገውን አይነት ቅርጽ እንዲይዝልኝ አደርጋለሁ ከዛ እኔ ሳህኔ ዘርጋ ያለ ስለነበረ ነው እኔ እንደዚህ በእንደዚህ አይነት እንትን የቅርጽ ለመስጠት እየሞከርኩ ያለሁት እናንተ እንግዲህ ጎርጎድ ያለ ሳህን ከሆነ ማሽከርከርም ይቻላል ማለት ነው ስለዚህ አሁን እንደዚህ በመታዩት መልኩ ቅርጽ ሰጥቼው ተመልሻለሁ ከዛ ቀድም ያሸነውን ቅቤ እንጨምርበታለን ማለት ስለዚህ ቅቤውን አሽተን አስቀምጠነው ስለነበረ ትንሽ ቅቤው መጀመሪያ የላላ ነበረ አሁን ቁጭ አድርገነው ሲቆይ ደግሞ የሆነ የሞፈር ወይም ደግሞ ረጋይ ማለት ባህሪ ስለሚኖረው እንደዚህ ልንመገበው ስናቀርበው ቆንጆ አርገን እንደዚህ እንመታዋለን እንደዚህ እንደምታዩት በጣም የሚያምረውና ይሄ ቅቤ ለገንፎ ብቻ ሳይሆን ቁርጥ ስጋ ለመብላት እንዲሁም ደግሞ ጎረድ ጎረድ ለመጠቀም የተለያየ ነገር ብቻ ለመመገብ ስጋ የስጋ ዘሮችን ለመብላት እንደዚህ አይነት መልኩ ነው የሚጠቀሙበት ማለት ነው ስለዚህ እንደዚህ ለገንፎ ብቻም ሳይሆን ጎረድ ጎረድ ለመስራት ቁርጥም ስንበላ እንደዚህ አይነት የስጋ እንትኖችን ስንበላ ከጎን ወይም ደግሞ በዚህ በራሱም ታሽቶ በቅቤው ነው የሚመገቡት ማለት ነው እና እኔ በጣም ስለወደድኩት በጣም ስለምወደው እናቴም ስለምትሰራው እና እኛ የምንወደው የገንፎ አሰራር ይሄ ስለሆነ ለእናንተ ያው የቅቤው ሁኔታ ስለሚለይ ሼር ላርጋችሁ ብዬ ነው እርግጠኛ ነኝ እስካሁን እዚህ ዩቲዩብ ላይ ይሄን ስራ አላየሁትም ስለዚህ በእንደዚህ አይነት ቅቤ አሽታችሁ ሰርታችሁ ገንፏችሁ የምትመገቡ በጣም የሚጣፍጠው በጣም ቆንጆ ነው ትወዱታላችሁ እንድትሞክሩት ነው ወደ እናንተ ይዤላችሁ የመጣሁት ማለት ነው ስለዚህ አሁን ቀምሼው ደግሞ ምን ምን እንደሚል ነግራችኋለሁ እንደዚህ እንደምታዩት በጣም የሚያስጎመዥ ቆንጆ ገንፎ ነው የሚሆነው ገንፏችን ስለዚህ ቅቤያችሁን መታችሁ በእንደዚህ አይነት መልኩ ገንፏችሁን ሰርታችሁ እንድትሞክሩት ጋብዛችኋለሁ ያው እንድታዩት በሚል ነው ወደዛው እንደዚህ የምነካው እንጂ ያው እነሱ እኔ ማቀው አካባቢ ስመገቡ በእጅ ነው ገንፎ የሚበላው ማለት ነው እኔ እንግዲህ ያው በማንኪያም በእጄም ለማሳየት ሞክሬያለሁ እንደዚህ እንደምታዩት ገንፎ በእጅ ሲበላ ነው እንግዲህ የሚያምረው በጣም ቆንጆ ነው እኔ እንደዚህ ነው የምወደው ስለዚህ የምወደውን ሼር ላርጋችሁ ብዬ ነው ያመጣሁት እንደምትወዱት ተስፋ አደርጋለሁ ያው ከወደዳችሁት ቪዲዮውን ላይክ ሼር ኮሜንት ማድረግ እንዳትረሱ ያላችሁን አስተያየትም አስቀምጡልኝ እንግዲህ አሰራሩን ምታቆም ካላችሁ የኔን አሰራርና የናንተን አሰራር ኮሜንት ላይ ብታስቀምጡልኝ ደስ ይለኛል እኔ ግን እንደዚህ እንግዲህ እንደ አካባቢው አድርጌ ባልሰራው እኔ የራሴን ሙከራ አድርጌ እንደዚህ አይነት ገንፎ ሰርቻለሁ ማለት ነው እንደወደዳችሁ ተስፋ አደርጋለሁ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ አዲስ ከሆናችሁ ሰብስክራይብ ያደረጋችሁ የቻናሌ ቤተሰብ እንድትሆኑ ጋብዛለሁ
አብራችሁኝ የነበራችሁትን ደግሞ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ ማድረግ አትርሱ። አብራችሁኝ ስለነበራችሁ አመሰግናለሁ። ሰላም ነው።